እንደ አድዋ ድል ያሉ ታሪኮችን ሳይዛቡና ሳይበረዙ ለሕዝብ በማሳወቅ ረገድ የታሪክ ምሁራን ከፍተኛ ስራ መስራት ይጠበቅባቸዋል ተብሏል። ይህ የተባለው የባህልና ቱሪዝም ሚኒስቴር 125ኛውን የአድዋ ድል በዓል ምክንያት በማድረግ ካሳለፍነው አርብ ጀምሮ ባሰናዳውና እስከ ነገ የበዓል ዕለት የሚዘልቀው የሀገር አቀፍ መርሃ ግብር አካል በሆነው የታሪክ ምሁራን የውይይት መድረክ ላይ ነው። በዚህ አድዋ በታሪክ ምሁራን እይታ በሚል በተካሄደው መድረክ ላይም የኢትዮጵያውያን የነጻነት መሰረት የሆነው የአድዋ ድልን እንድንቀዳጅ ያደረጉት እንደ መተባበር፣ መከባበርና መደማመጥ ያሉ አገራዊ እሴቶች ላይ በአትኩሮት መስራት እንደሚያስፈልግም ተነግሯል። መድረኩን የተካፈሉት ምሁራን እንዳሉትም የአድዋ ድል ኢትዮጵያ በአፍሪካ ብቻ ሳይሆን በዓለም ትልቅ ጫና የፈጠረችበት እንደሆነ አስታውሰው በጊዜው ጥቁሮች ከነጮች በታች ናቸው የሚለውን አመለካከት ስህተትነት አጉልቶ ያሳየ ድል መሆኑንም አመልክተዋል። አክለውም ድሉ የጋራ ችግሮቻችንን በጋራ የመጋፈጥን እንዲሁም ደግሞ ልዩነትን በፍቅር በማስተናገድ ለልማት ስራ ላይ የመዋልን እንጂ ለጠብና ለክፋት ያለመጠቀምን ብሎም ደግሞ ትውልድ ይቅርባይነትንም ጭምር እንዲማርበት የሚያስችል ነው ብለዋል። ከዚህ ድል ትምህርት በመውሰድም አሁን ላይ ሀገራችን እየተፈተነችበት ያለውን ኢትዮጵያዊነትን ወደ ዳር ገፍቶ ጎሰኝነትን ወደ መሀል የሚያመጣ አስተሳሰብን ታግሎ ማሸነፍ ያስፈልጋልም ተብሏል። የብሔር ግቢ የሚያምረው በኢትዮጵያዊነት ሲታቀፍ ነው። ይህ ካልሆነ ማንነት አደገኛ ሊሆን ይችላል። እየሆነም ነው። ባለፉት 3 ዓመታት በሰፊው ህዝብን ከህዝብ ለማጋጨት አሳዛኝ ስራ ተሰርቷል። መፈናቀል፣ በጅምና መገደል፣ እድሜ፣ ጾታ ሳይለይ በተለያዩ ክልሎች ተመዝግበዋል። ባለፉት 30 ዓመታት ኢትዮጵያዊነት ወደ ጫፍ፣ ዘረኝነት ወደ መሃል ተገፍተዋል። እንዲያውም ዘረኝነት ጠርዝ ረግጦ ህዝብን አደገኛና ከፋፋይ ሁኔታ ላይ አስቀምጦ ነበር። የኔ ሙግት የአድዋ ድል ጠቃሚነትና ትርጉም ሙሉ በሙሉ ግቡን አልመታም ወይም አላጣጣም ነው። የድሉን ምስጢር በሚገባ ተረድተን ወደ ተሻለ ከፍታ ለመውጣት የማያቋርጥ ጥረት አላደረግንም። አሁንም አልመሸም። የድሉን መርሆች በመከተል ትላልቅ ፕሮጀክቶችን ወጥነን በአንድነት ፍጻሜ ላይ ልናደርሳቸው እንችላለን። አድዋ ተግባሩም ሆነ መንፈሱ አካታች ነው። በህዝቦች መካከል ግንብ የለውም። አድዋ ድል በአንድነት ኃይል ተገኝቷል። አሁንም በአንድነት የተሻለ ሀገር ለሁሉም የሚበጅ እንገንባ። ከተለያዩ ዩኒቨርሲቲዎች የተውጣጡ የታሪክ ምሁራን በተጋበዙበትና ኪነ ጥበብን ጨምሮ የተለያዩ የሙያ መስኮችን የወከሉ አካላት በታደሙበት በዚህ ውይይት ላይ እንደ አድዋ ያሉ አንድነት የተንጸባረቀባቸውን የታሪክ ክፍሎች አንሸዋሮ በመተረክ ህዝብን ግራ የሚያጋቡ ስለመኖራቸውም ተነግሯል። በመድረኩ ይህን ሲሉ የሰማናቸው የኢፌዴሪ ባህልና ቱሪዝም ሚኒስትሯ ዶክተር ሩት ካሳው መሰሉን ድርጊት የሚፈጽሙ አካላትን ለማረም የታሪክ ምሁራን በጋራ በመሆን ትክክለኛውን ታሪክ ለህዝቡ በማድረስ ሀገራዊ ግዴታቸውን እንዲወጡም ጥሪ አቅርበዋል። ይሄ በደንብ ተጠብቶ ለህዝባችን መቅረብ ያለበት በእናንተ ነው። ትክክለኛ ስም እስካሁን የነበሩ ብዙ መጽሐፍትን እያያቸው እየተጻፈ የህዝብ ምሁራን እየተጻፉ ያሉ የተዛቡ ታሪኮች አሉ። ይሄ እናንተም ስለምትመሰክሩ ራሳችሁ መጽሐፍ ብቻ አይደለም፣ በሚዲያ በመንግስት ሚዲያ ቁጭ ብለው የተዛባ ታሪክ የሚያቀርቡ ምሁራን አሉ። በጣም የሚያሳቅቅ ማለት ነው። ይህንን እናንተም ማን ምን እንደሚል ስለምታውቁት ይህ መዘርዘር አልፈልግም፣ ግን እነዚህ ናቸው። 20 ምናምን ዓመት በሉት፣ 30 በሉት፣ 40 ዓመት በሉት፣ እነዚህ አይነት ሰዎች ናቸው የኢትዮጵያን ታሪክ በማዛባት ኢትዮጵያውያን እርስ በርስ እንዲተነኳኮሱ፣ እንዲገዳደሉ፣ እርስ በርስ እንዳይስማሙ፣ በዚህ መሰረት ደግሞ ሀገራችንን አሳልፎ ለመሸጥ እየሰሩ ያሉት እንደዚህ አይነት ምሁራን ናቸው፣ ህዝቡ አይደለም። ሚኒስትሩ አክለውም ከምሁራኑ በዘለለ መገናኛ ብዙሃንም ስለ ኢትዮጵያ ታሪክ ትክክል ያልሆኑ መረጃዎችን ለሚያሰራጩ አካላት እድል በመንፈግ ከተቻለም መሰሉን ድርጊት በማጋለጥ ብሎም ደግሞ ስለ ሀገር ትክክለኛውን ታሪክ የሚናገሩ ምሁራንን ወደ መድረክ በማምጣት ሀገራዊ ኃላፊነታቸውን ሊወጡ ይገባል ብለዋል። ዘገባው የባልደረባችን የረዴት እሸቱ ነው።